በሀገራችን ኢትዮጵያ ካሉ ግዙፍ የግል ባንኮች መካከል አቢሲኒያ ባንክ ተጠቃሽ ነው። ይህ ባንክም 270 ሜትር እርዝማን ያለው 60 ፎቅ የሚሆኑትን አዲስ መስሪያ ቤቱን በሜክሲኮ አካባቢ ሊያስገነባ ሽሩ ጉዱን ጨርሷል። ይህ ባንክ ሊያስገነባው ያሰበው ህንፃ ምን ይመስላል? ግንባታውስ በማን ይከናወናል? ስንል አጠቃላይ ስለ ግንባታ ያለውም ጠቅለል ያለ መረጃ ወደ እናንተ ምናደርስ ይሆናል። አብራችሁን ቆዩ። ሰላም ውድ የአይዞን ቲዩብ ቤተሰቦች እንደምን አላችሁልኝ? አይዞናችን እንደተለመደው ዛሬም በአዲስ ቪዲዮ ተመልሷል። ዛሬ ደግሞ ይህንን ቪዲዮ በመጀመሪያ ወደ እናንተ በማድረሴ እጅግ በጣም ደስ ይለኛል። ምክንያቱም በጣም ኮመንት ላይ ስጠየቅባቸው ከነበሩ ቪዲዮዎች መካከል ስራልን ስባል ከነበሩት ቪዲዮዎች መካከል አንዱ የሆነው የአቢሲኒያ ፎቅ 60 ፎቅ ይደርሳል ብዬ ነግራችሁ ከነበረበት ሰዓት ጀምሮ በኮመንት ላይ ስለዚህ ቪዲዮ እንድሰራላችሁ ጠይቃችሁ ነበረ። ጊዜና መረጃው ፈቀደና ተገናኝተናል። ስለዚህ ህንፃ ምን አዳዲስ ነገሮች አሉ፣ ህንፃው ምን ይመስላል፣ አጠቃላይ ስለ ባንኩ፣ ስለ ህንፃው፣ የት አካባቢ ነው የሚሰራው የሚሉትን ሰፋ ያሉ መረጃዎችን ወደ እናንተ የማደርስ ይሆናል ማለት ነው። ውድ የአይዞን ቤተሰቦች እንደምን አላችሁልኝ? ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ ሰብስክራይብ የሚለውን በተን በመጫን የአይዞንን ቤተሰብ እንቀላቀል። የደውል ምልክቷን በመጫን ደግሞ የምሰራቸውን ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ይህንን ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ ሼር ይደረግ ማለት እፈልጋለሁኝ። ይህ ቪዲዮ ከየትኛውም ቪዲዮዎቼ በላይ ብዙ እይታ እንዲኖረው እፈልጋለሁ። በምሰራቸው ማንኛውም አይነት ቪዲዮዎች ላይ ሀሳብ አስተያየታችሁን ለምትሰጡኝ ሰዎች ከልብ ማመስገን እፈልጋለሁ ማለት ነው። ሀገራችን ኢትዮጵያ ምንም አሳዛኝ ጊዜ ላይ ብትገኝም እኛ ግን መርጠን መልካም መልካም ነገሮችን እናንተ ጋር ተስፋና ብርሃንን ይሰጣሉ ብለን እምናምናቸውን ብቻ መርጠን ወደ እናንተ እናደርሳለን። ይህ አይዞን ቲዩብ ነው። በቀጥታ ወደ ዛሬው ቪዲዮአችን እንለፍ። አቢሲኒያ ባንክ ከተመሰረተ 26 ዓመታትን አስቆጥሯል። ይህ አቢሲኒያ ባንክ በ1996 እንደ ነጮቹ አቆጣጠር ከተመሰረቱ የግል ባንኮች መካከል ነው። ስያሜውንም ያገኘው አንድ የበፊት የሀገራችን የኢትዮጵያ መጠሪያ የነበረ ስም ሲሆን ይህንን ስያሜ በመጠቀማቸው የባንኩ ኃላፊዎች ደስታ እንደሚሰማቸው ተናግሯል። ይህ የህንፃ ግንባታው ጨረታው የወጣው በ2020 በነጮቹ አቆጣጠር ታህሳስ ወር ላይ ሲሆን ይህንን ዓለም አቀፍ ጨረታ ደግሞ ያሸነፈው ቻይናን ስቴት ኮንስትራክሽን ኢንጂነሪንግ ኩባንያ ሲሆን ወይም በአብሪቬሽን CSCEC በመባል ይታወቃል ማለት ነው። ባንኩ አጠቃላይ አሁን ያለው የሀብት መጠን 2.7 ቢሊዮን ዶላር እንደደረሰለት ለማወቅ ተችሏል። አማካኝ ዓመታዊ ትርፉ ደግሞ እስከ 100 ሚሊዮን የአሜሪካን ዶላር እንደሆነና በአህጉራችን ኢትዮጵያ ወደ 700 የሚደርሱ የተለያዩ ቅርንጫፎች ያሉት ሲሆን እንዲሁም ደግሞ የትኛውን ባንክ እየሰጠው ያልሆነውን ራስዎን ይገልገሉ በሚል 24/7 ለ24 ሰዓታት ለ7 ቀናት አገልግሎት እየሰጡ ያሉ በአንድ ኤቲኤም ማሽን መሰል ነገር ላይ ቆማችሁ ሂሳብ መክፈት፣ ሂሳብ ማስተላለፍ፣ ገንዘብ መቆጠብ፣ ገንዘብ ማውጣት የምትችሉበትን ሙሉ የተሟላ የባንክ አገልግሎት በአንድ ስፍራ ላይ ለ24 ሰዓታት የምታገኙበትን አማራጭ ዘርግቷል። ይህንን አማራጩን ደግሞ በተለያዩ ቦታዎች ላይ አገልግሎት ይሰጣሉ ማለት ነው። ይህንን ግንባታ የሚያከናውንላችሁ እንደነገርኳችሁ የቻይና ስቴት ኮንስትራክሽን ኢንጂነሪንግ ኩባንያ በዓለማችን ላይ ወደ 6000 የሚደርሱ ፕሮጀክቶችን አከናውኗል። ሀገራችን ኢትዮጵያ ላይ ደግሞ ከሰራቸው በሀገራችን ኢትዮጵያ ከሰራቸው ፕሮጀክቶች መካከል የአፍሪካ ህብረት የኖክ ዋና መስሪያ ቤትና እንዲሁም ደግሞ እስከ ይህ ግንባታ እስከሚጠናቀቅበት ጊዜ ድረስ የኢትዮጵያችን ግዙፍና ረጅሙ ህንፃ የሆነው ኮመርሻል ባንክ ኦፍ ኢትዮጵያን እንደገነቡ ለማወቅ ተችሏል። ይህ ህንፃ ከመሬት የሚኖረው ከፍታ 270 ሜትር እንደሆነ ለማወቅ ተችሏል። ይህ ማለት በኢትዮጵያችን ላይ አሁን ላይ ያለው የኢትዮጵያ ንግድ ባንክ ህንፃ ነው። እሱን ህንፃ በዚህ ቁጥር አማካኝነት ይበልጧል ማለት ነው። ፍሎሮቹን ወይም ደግሞ የፎቆቹን ብዛት በምናይበት ጊዜ 60 ፎቅ ይኖረዋል። ከመሬት በላይ 56፣ ከመሬት በታች ደግሞ 4 ፎቅ ይኖረዋል ማለት ነው።
የግንባታው የሚያርፍበት 174000 ሜትር ስኩዌር ላይ እንደሚያርፍ ለማወቅ ተችሏል። ከመሬት በታች ያሉት አራቱ ክፍሎች የፓርኪንግ ቃ ማስቀመጫ ሎቢዎች እና የመኪና ሎቢዎች እንዲሁም ደግሞ ዘመናዊ የፓርኪንግ ማቆሚያ ስፍራ እንደሚኖረው ለማወቅ ተችሏል ማለት ነው። የህንጻ በሚጠናቀቅበት ጊዜ የመጨረሻው ወለል ላይ ማለትም 60ኛው ላይ የባንኩን አርማ በመጠቀም እቺ አበባ የምትመስሏን ምልክት በመጠቀም ሙሉ በሙሉ የመስታወት ክፍት እንደሚሆን ለማወቅ ተችሏል። ከዛም ደግሞ በመጨረሻው ወለል ላይ የአትክልት ስፍራ ይኖራል ብለው ተደምጧል ማለት ነው። ከጎኑም ደግሞ ተጨማሪ ከመሬት በታችና ከመሬት በላይ 20 ማለትም አጠቃላይ 20 ፎቅ ይኖራል ተብሎ የሚታሰብ ሌላ ኮምፕሌክስ ህንጻ ይኖራል ተብሎ ይተበቃል። ይህ ግዙፍ ህንጻ በሚጠናቀቅበት ጊዜ ቢሮዎች እንዲሁም የገበያ አዳራሾች፣ ሲኒማ ቤቶች፣ መማሪያ ክፍሎች እንዲሁም ደግሞ የመዝናኛ ስፍራም ይኖራል ተብሎ ይተበቃል ማለት ነው። ይህ ህንጻ የሚገነባው ደግሞ ሜክሲኮ አደባባይ ፊት ለፊት አሁን ላይ ክፍት ቦታ አለ። የተለያዩ ቦታዎች ወይም ደግሞ አይታችሁት ከሆነ በአቢሲኒያ ሎጎ በቢጫና በጥቁር እንዲሁም በቢጫና በነጭ ተቀብቶ ታጥሮ የተቀመጠ ቦታ አለ። እዛ ላይ የተለያዩ እንቅስቃሴዎችን ማየት ያለው ስገባና ስወጣ እዛው አካባቢ ስለሆንኩኝ ማለት ነው። ከሱ አጠገብ ደግሞ አንዳንዴም የፐብሊክ ባሶች ውስጥ ይቆማሉ ማለት ነው። ግንባታው የሚከናወነው ከፌዴራል ፖሊስ ፊት ለፊት ወይም ደግሞ ቶታል ማዲያ አጠገብ እንዲሁም ደግሞ በተግባረድ ሳይድ ባለው ክፍት ቦታ ሜክሲኮ ጫፍ ላይ ነው ማለት ነው። አካባቢውን በምናይበት ጊዜ የኦሮሚያ ኢንሹራንስም አዲስ ህንፃ እየገነባ እንደሆነ ባለፈው ወደ እናንተ አድርሻችኋለሁ። ከዛ በመቀጠል ደግሞ ደብረ ወርቅ ጋም እንደዚሁ ግዙፍ ህንፃ ሊገነባ እንደሚችል መረጃዎች ያሳያሉ። የኢትዮጵያ ኤሌክትሪክም በራሱ ቦታ ላይ የባቡር ሀዲዱን ተሻግራችሁ ወደ ኬኬር መውረጃ አካባቢ ሌላ ግዙፍ ህንፃ እየተገነባ ነው ማለት ነው። ምን አለፋችሁ ሜክሲኮ ከሆነ ከ10 እና ከ5 ዓመታት በኋላ ሙሉ በሙሉ ሊባል በሚችል ደረጃ ሌላ ገጽታ የምትይዝ ይሆናል ማለት ነው። የአቢሲኒያ ባንክ የሚገነባበትን መደዳ ይዘን ወደ ላይ በምናቀናበት ሰዓት እነ ህብረት፣ እነ ንብ እና እነ ዘመን ባንክ ይገኛሉ ማለት ነው። የነ ሎምባርዲያ እና የነ ዋቢ ሸበሌ ህንፃ ጉዳይ በጣም የሚያሰጋኝ ይሆናል። እኔ በበኩሌ የድሮ ነገር ወዳለው በጣም በብዙ ቪዲዮዎች ላይ በተደጋጋሚ ነግሬያችኋለሁኝ። የሎምባርዲያ እና የዋቢ ሸበሌ ጉዳይ ምን ይሆናል ወደፊት የሚለው ነገር ለይደር እናስቀምጠውና ወደ ህንፃው ስንመለስ ይህ ግንባታ ይጠናቀቃል ተብሎ የሚጠበቀው በአምስት ዓመታት ጊዜ ውስጥ መጠናቀቅ አለበት። እንዲሁም ደግሞ በግንባታው የሚጀመረው ከአራት ወራት በኋላ ነው። አጠቃላይ ስለ ህንፃው ያሉትን መረጃዎች በድጋሚ ጠቅላላ አድርጌ ለማድረስ ልሞክር። ከመሬት የሚኖረው ከፍታ 270 ሜትር ሲሆን 60 ፎቆች ይኖሩታል። 56 ከመሬት በላይ፣ 4 ከመሬት በታች። አጠቃላይ ይፈጃል ተብሎ የሚጠበቀው ደግሞ 400 ሚሊዮን የአሜሪካን ዶላር ይፈጃል ተብሎ ይጠበቃል። ግንባታውን የሚያከናውነው የቻይናው ስቴት ኮንስትራክሽን ኢንጂነሪንግ ኩባንያ እንደመሆን ታውቋል ማለት ነው። ውድ አይዞን ቲዩብ ቤተሰቦች አጠቃላይ ስለ ባንክ ኦፍ አቢሲኒያ ያለው አዲስ ዋና መስሪያ ቤት መረጃ ይህንን ይመስላል። ከስር እየተከታተልኩኝ ስለ ግንባታው ያሉትን መረጃዎች አዳዲስ ወደ እናንተ እማደርስ ይሆናል ማለት ነው። ውድ አይዞን ቲዩብ ቤተሰቦች አሪፍ ቪዲዮ ወደ እናንተ እንዳደረስኩኝ ተስፋ አደርጋለሁ። ይህ ቪዲዮ የሚመቻችሁ ከሆነ ለወዳጅ ዘመድ ጓደኛ ሼር ይደረግ ማለት ፈልጋለሁ። ከየትኛውም ጊዜ በላይ ቆንጆ እይታ እንዲኖረው እፈልጋለሁ ማለት ነው። ሀሳብ አስተያየት ለምትሰጡኝ ሰዎች ከልብ ማመስገን እፈልጋለሁኝ። መልካም መልካሙን ብቻ እየመረጥን ወደ እናንተ የምናደርሰው እኛ አይዞን ዩቲዩቦች ነን። ቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላማችሁ ሁሉ ይብዛልኝ። ባባይቻው አይዞን።